ሰላም ጤና ይስጥልኝ። እንኳን ወደ አኒቲ በሰላም መጣችሁ። ሁሉ ሰላም ከኔ ጋር፣ ሁሉ ሰላም እግዚአብሔር ይመስገን። ዛሬም እንደተለመደው አዲስ ቪዲዮ ይዤ መጥቻለሁ። የምሉክዬ አሰራር ነው ማሳያችሁ። ለቻናሌ አዲስ የሆናችሁ ሰብስክራይብ በማድረግ የዚህ ለመስራት ቅድሚያ የሚያስፈልገን ነገር ምን ነው? እዚህ ጋር የተከተፈ ሽንኩርት ያስፈልገኛል። አንድ አራት ራስ የሚሆን ሽንኩርት ከትፍ ያለው በእንደዚህ መልኩ። እዚህ ጋር ነጭ ሽንኩርት ሁለት ራስ የሚሆን ልጭ አስቀምጨዋለሁ። እዚህ ጋር ዘይት አለኝ። እዚህ ጋር ክዝብራ ወይም የሾርባ ቅጠል ነው የምንለው እኛ። እዚህ ጋር ሎሚ አለኝ፣ ሐሞት ማለት ነው። አራት ወይም አምስት የተጠቀምኩት ሎሚው ብዙም ውሃ የለው ለዛ ነው። እናንተ መጠናችሁን እንደፈለጋችሁ ማድረግ ትችላላችሁ። እኔ እዚህ ጋር መጨመር ያለብኝን ነገር ነው የምናገረው። እዚህ ጋር ዶሮ አለኝ፣ እስፌን አጥንት የሌለው ዶሮ እስፌይን ነው የሚባለው አለኝ። አንድ ኪሎ የሚሆን አለኝ። እዚህ ጋር ምልክዬ አለኝ። ዋና ልንሰራ የሚገባን ይሄ ነው። ደርቆ አድርቄ ተቀንጥሼ አድርቄ አስቀምጨው ነው። አሁን ይቀንጥስና እንደገና አጥቤ አዘጋጀዋለሁ። ከዛም እከትፈዋለሁ ማለት ነው። እዚህ ጋር ቬነገር አለኝ። ቬነገር ያለኝ እኔ የህል ነው። ቀይ የሆነ እንትን አለው እንደዚህ ማለት ነው። እዚህ ጋር ሌላ ቬነገር አለኝ፣ ዋይት ቬነገር አለኝ። ይሄ አብዛኛውን ጊዜ የምንጠቀመው ለሰላጣ ስንሰራ እና ዶሮ ወይም ስናጥብ ዶሮ ላይ ጠብ አድርገን ማጠብ እንችላለን። ሌላው ጨው ያስፈልገናል። አሁን እዚህ ጋር ቀጥታን የማደርገው ምንድን ነው፣ ሽንኩርቴን እንትን ስላልኩኝ ድስት እዚህ ጋር አለኝ። ሽንኩርቴን ድስት ውስጥ አደርጋለሁ፣ የከተፍኩትን ሽንኩርት እንደዚህ እና ዘይቱን እላው ላይ ነው የማደርገው። እኔ ምግብ ስሰራ ዘይት አላበዛም ዶሮም ስላለው። አሁን ሽንኩርቴን እንደዚህ ጋዜን ቀስ ብዬ ከፍትና ሽንኩርቴ ይበስልልኛል። ጋዜን ከፍትና ሽንኩርቴ እስከሚበስል ድረስ እኔ ምን አደርጋለሁ? ዶሮዬን አጥባለሁ። ዶሮውን ለማጠብ የምጠቀመውን ነገር አሳያችኋለሁ። ከዛም ሽንኩርት በሚበስልበት ሰዓት ምልኩዬን እቀነጥሳለሁኝ። ምልኩዬን እስከምቀነጥስ ይሄን ጨማምቄ መጨረሻ ላይ እንዴት እንደደረስኩ አሳያችኋለሁ። ጊዜ ለመቆጠብ ነው። መጠን ነው። አንድ ኪሎ ሁለት ኪሎም ካስፈለገም ስጋ የምትወዱ ሰዎች ስጋ ማድረግ ትችላላችሁ። አሁን ይሄንን እኔ እንደዚህ ሁለት መቁረጥ እችላለሁ ካስፈለገ ግን እንትን አለውም። እዚህ ጋር ላው ላይ ሎሚ እንደዚህ ቆርጥበትና ሎሚ እንደዚህ ላው ላይ ጥልበታለሁኝ። ከዛም ሽንኩርት በደንብ እንዲታጠብልኝ ሽንኩርት እንደዚህ ቀይ ሽንኩርት ላው ላይ እንደዚህ ላው ላይ አደርግበታለሁኝ። እንደዚህ ሽንኩርት አደርግና እዚህ ጋር ቅድም ያሳየኋችሁ ቬነገር ለሰላጥ የምንጠቀመው አለ፣ ሀል ነው የሚባለው። እሱን እንዲህ ላው ላይ አደርግበታለሁኝ። ዶሮውን ሽታው ጥሩ እንዲሆን ያደርገዋል። እኛ ኢትዮጵያ በሽሮ እንደምናጥበው እዚህ ጋር እኔ ፍርኖ ዱቄት እጠቀማለሁኝ። አሪፍ ሆኖልኝ አይቼዋለሁ። እንደዚህ ላው ላይ አደርግበታለሁኝ። ከዛም ካለ ጥሬ ጨው ከሌለም የተፈጨ ጨው ቢሆን ችግር የለውም። ጨው አረኩበትኝ። አሁን ይህንን በቀዝቃዛ ውሃ ዝፍዝፍ አድርጌ አቆየዋለሁ እንትን እንድልልኝ እና አንድ ፍሬ ነጭ ሽንኩርት አድርጌ ይኸው አንድ ፍሬ ነጭ ሽንኩርት እንደዚህ ክትፍትፍ አድርጌ ዘፈዝፈዋለሁ በውሃው። ሳጥበው ሽታው አሪፍ ይሆናል፣ ጽድት ይልልኛል። ከዛ ቀቅለዋለሁ ማለት ነው። ቀቅዬው ሶስት ጨምሬበት እንዴት እንደሚሆን አሳያቸዋለሁ። ከኔ ጋር ይቆዩ። አሁን ይኸው ዶሮዬን እንዳልኳችሁ ቅድም የጨመርኳቸውን ነገር በማሳየት ለ15 ደቂቃ ያክል ዘፍዝፌዋለሁኝ። ሽታው ራሱ በጣም ነው ደስ የሚለው ሽታው ራሱ። አሁን እንደዚህ አጥበውና አንድ ሶስት አራት ጊዜ በደንብ አለቀልቀዋለሁ። እዚህ ጋር ለእናንተ ከመጀመሪያው ለማሳየት ስለፈለግኩ ነው። እንደዚህ እያደረግኩ አሁን ቀይረዋለሁኝ እንዳይበቅባብኝ። ከዛ ያጠብኩትን ዶሮ ድስት ውስጥ አድርጌ ዶሮውን ስቀቅል ምን መጨመር እንዳለብኝ ደግሞ አብረን እናያለን። እኔ ይሄን እስከምሰራ ሽንኩርቴ እየበሰለልኝ ነው። አሁን ይኸው ዶሮውን በደንብ እንትን ብየዋለሁኝ። አያችሁ፣ ዘፍዝፋችሁ ስታቆዩት ሽታው ራሱ በጣም ደስ የሚል ነው የሆነው። ይሄን አሁን ስቀቅለው በኋላ ከሚፈራረስብኝ አሁን እንደዚህ ሁለት ቁርስ እንደዚህ ሁለት ቁርጥ አደርገዋለሁ። አያችሁ ያኔ ሶስት እንትን የመጣው ለእንትን ይሆናል። አንዳንድ ሰው ሲሰሩ ትልቅ ዶሮ ከነ ድፍኗ አምጥተው ድስት ቀቅሏት እንደዛ ነው። እንደውም ምልኩዬ ሲሰሩ የሚሰሩ ሰው በሚወደው መንገድ እንትን ማለት ይችላል። እኔ ደግሞ እንደዚህ አጥንት በሌለው ይሄን ነው የምወደው። ድፍኗን ዶሮ አምጥታችሁ ሁሏን አጽድታችሁ ውስጡን አወጣችሁ እንደዛ መስራት ትችላላችሁ።
ቀደም እንዳልኩት ስጋ የምፈልጉ ስጋ ድንቼ ዶሬን በደንብ አጥቤ ምንም ዘይት ሳልጨምር ድስት ላይ አድርጌዋለሁ። ቴፋል የሆነ ድስት ስለሆነ ራሱ ውሃ ይወጣል። በደንብ ውሃውን አጠንፍፌ ውስጡ ቅመማ ቅመሞች ጨምሬበታለሁኝ። ማጅ ጨምሬያለሁ፣ ሰባ ባህራት፣ ቅመማ ቅመሞች፣ ቀረፋ፣ የቡና ቅርንፉድ፣ ብዙ ነገር ጨምሬበታለሁ ውስጡ። አሁን ቀስ እያልኩኝ ዶሮውን ይሄ እንደዚህ አማስለዋለሁ እስከሚበስልልኝ ድረስ ፋንም ስለሆነ ማለት ነው። አሁን እንደዚህ ውሃው እንትን ካለልኝ በኋላ ውሃ ክልስ አደርገውና የዶሮውን መረቅ ነው የምጠቀምበት። በነገራችን ላይ እዚህ ጋር የራሱ ማማሳ ያለኝ። አሁን ምን አደርጋለሁ? እዚህ ጋር ሽንኩርቴ እየበሰለ ነው። ሽንኩርቴ እንደዚህ ሽንኩርቴን አበስላለሁ። ሽንኩርቴ እስከሚበስል ድረስ የምንሁየውን ቅጠል መቀንጠስ ይጠበቅብኛል። ከዛ ቀንጥሼ አድርቄ እንትን እላለሁኝ። ሽንኩርቴን በደንብ አጋም እንዲመስልልኝ ምንም ሳያር እንትን ማለት አለብኝ። እሳቱን ቅንስ አድርጌ መጠበቅ አለብኝ ነዋለው። እዚህ ጋር ማማሳይ የራሱ ዶሮ ማማስልበትም የራሱ አለኝ። ሎሚ የጨመርኩትኝ አነሰዋለሁ ከአንድ ሁለት ደቂቃ በኋላ ማለት ነው። እንደውም አሁን አነሰዋለሁ። ለምን ይመራል? እኔ እዛን ወይም ሽታው ይሆናል እንትን እንዳይልብኝ ነው አብሬ እንትን ያልኩት። አብሮ ከቆየ እንትን ይላል። ቀስ ይቅርታ፣ ቀስ ብዬ አነሳዋለሁ ሎሚ ሌላ የቀረም ካለ። አሁን በቅመማ ቅመሞቹ ዶሮው እንደዚህ ቀስ እያለ ብስል ይልልኛል። ውሃ ከልሰውና በውሃው እጠቀምበታለሁ ማለት ነው። ከኔ ጋር ይቆዩ፣ ሌላውን እናያለን አብረን። እዚህ ጋር ማማሳይን የማደርግበት ዋናው ነገር ምግብ ስንሰራ መጠንቀቅ ያለብን ማማሳያችን የት እንደምናስቀምጥ ነው። እዚህ ጋር ሽንኩርት የማማስልበት ለብቻዋለኝ። እዚህ ጋር ዶሮ የማማስልበት ለብቻዋለኝ። አሁን ዶሮ ይብሰል፣ ውሃ ትንሽ ቆየት ብዬ ጨምርበታለሁ። ከዛ ሌላውን ስራ ሰራለሁ ማለት ነው። ከኔ ጋር ይቆዩ። አሁንም ይሄው ጓደኞቼ ሽንኩርቴ አጋም መስሎ በስሎ ነበር። ከዛ ሽንኩርቴ በስሎልኛል። ከዛ ሽንኩርቱ ሲበስል ያጠብኩትን ምልሁዬ በደንብ አድርጌ እኔ ደረቁን ምልሁዬ ነው ያመጣሁትኝ በደንብ አጥቤ አድርቄዋለሁኝ ቀንጥሼ ማለት ነው። ከሽንኩርቱ ጋር አቁላለዋለሁ። በደንብ ካልተቁላላ ዝልግልግ እያለ እንትን ይላል። በጣም የሚያስጠላ ነው የሚሆነው ስን መገበው ማለት ነው። አሁን እኔ ሽንኩርቱን ዘይቱንና ምልሁየውን እንደዚህ በደረቁ አሸዋለሁ ማለት ነው። እሳቱን ቀንስ በማድረግ በደረቁ እንደዚህ ያቆየዋለሁ። ዶሮ እዚህ ጋርም እየበሰለልኝ ነው። ይሄ ውዶቼ ክዝብ እንትን ምልሁዬ በጣም አሪፍ ሆኖልኛል። ክዝብራይን እንደዚህ እላው ላይ ጨምሬያለሁ። ይሄው አብሮ ቀስ እያለ አንዳንድ ሰው ነጭ ሽንኩርቱን ለብቻው ወቅጦ ታቁላልታችሁት እንደዛ ነው ማድረግ ያለባችሁ። እኔ አብሬ ስላቁላላሁ ችግር የለውም። አሁን እንደዚህ አድርጌ ጋዜን ቅንስ አድርጌ ይበስላል ማለት ነው። ጋዜን በጣም ቀንሸው እስከሚበስል እጠብቃለሁ። ክድና አድርጌው እኔ ከጎን ሩዝ እሰራለሁኝ። እዚህ ጋር ዶሮ በስሎልኛል። ዶሮን አውጥቼ በሳህን ለብቻው ነው የማደርገው። ጓደኞቼ ይኸው አሁን ምልሁዬ በስሎልኛል። ጨው ያስፈልገዋል። ትንሽ ጨው ጨምርበታለሁኝ። ዶሮ ላይ ቅድም ስለጨመርኩኝ ብዙም እንትን አላልኩም። ይህን ያክል ጨው ጨምርበታለሁኝ። እዚህ ጋር ሌላው ሀል ጨምርበታለሁኝ። ቬኔገር እጨምርበታለሁኝ። እኔ የአፕል ቬኔገር ነው የተጠቀምኩትኝ። ከብቻውም ለሶስ አብረን ስናቀርብ ሽንኩርት ከትፈን በሶስ አድርገን ስለምናቀርብ አሁን በውስጡ ይሄን ያክል ጨምሬያለሁ። ይበቃዋል። አያችሁት? ቅድም ስለተቁላላ ብቻ ምንም አልተዝለገለገም። ባናቁላላው ኖሮ የመዝለግለግ እንትን ይኖረው ነበረ። በጣም ነው የሚጣፍጠው። አሁን እኔ ከጎኑ ሩዝ እሰራለሁኝ። እዚህ ጋር ዶሮውን በደንብ አጥቤው በደንብ ቀቅየዋለሁ። በስሏል። እንደዚህ አውጥቼዋለሁኝ። ቅድም እንዴት እንደምስቀቅ ምልሁዬ በስሏል። በጣም አሪፍ ነው። ዝልግልግም አላለም። በጣም አሪፍ በቃ የሆነው። እዚህ ጋር እንደዚህ ከድነውና ቅድም የቀቀልኩት ዶሮ እንደዚህ ለብቻው ሳህን ላይ አድርጌዋለሁ።
ከጎኑ ሩዝ ሰራለሁኝ። አሁን የምሉዬን አሰራር እንደዚህ አሳይቻለሁ። ከጎኑ ሩዝ በመስራት ነው። ከዛም ህብዝ አለ። ህብዝ አድርቀን የሚፈልግ ሰው ህብዝ ይጠቀማል፣ የማይፈልግ ሰውም እንደዚህ። ያሳየኋችሁን ምልክዬ በእንደዚህ መልኩ ጠረጴዛ ላይ አቅርቤዋለሁ። እኔ ዶሮውን አብሬ ከሰሱ ጋር ነው ያደባለኩት። ለምን? ጥሩ የሆነ ጣዕምና ትኩስ እንዲሆንልን ማለት ነው። እዚህ ጋር ሩዝ በሻይሬዬ ነበር የሰራሁትኝ። መስራት ያለበት ሩዝ ነጭ ብቻውን ነው ስለማንወድ ነው። እዚህ ጋር ናና ወይም ቃሪያ አለኝ። በጣም ያቃጥላል ቃሪያ አለኝ። እዚህ ጋር እና እንትን አለኝ ሎሚ አለኝ። እዚህ ጋር ሽንኩርትና ሎሚ አብሬ ከትፌው በሎሚ ዘፍስፌዋለሁ ሽንኩርቱን። እዚህ ጋር ቺሊ ወይም በርበሬ ሀር አለኝ በአረቦቹ። አሁን ምንድን ነው የማደርገው? መመገቢያ ሳህን ላይ አመጣና ሩዝ ትንሽዬ በማድረግ ከዛ ምልኩዬውን ከዛ ዶሮውን አድርጌ መጨረሻ ላይ ካስፈለገ ሎሚና ሽንኩርት ማድረግ እችላለሁ መጨረሻ ላይ ሳህኔ ላይ። ከዛ ልመገብ ስል ይሄንን በመነስነስ በርበሬውን መመገብ እችላለሁ። ግድ አስፈላጊ አይደለም እንደዚህ ማድረግ። እኔ ጠረጴዛ ላይ እያቀረብኩት ይህን ስንሰራ ይህን ማቅረብ አለብን ለሚለው ነው። ሌላው ደግሞ ከወደዳችሁ ህብዝ ያረቦቹ አለ፣ እሱን ድርቅ ታደርጉትና በኦቨን በፈለጋችሁ ታደርጉትና ከሩዙ ስር ታደርጉታላችሁ። በጣም ነው የሚጣፍጠው። እኔ ግን ስለማንወደው ያው ለእናንተ ለመንገር ያክል ነው። እንደዚህ ነው መቀረብ ያለበት። ሌላው ደግሞ እዚህ ጋር እኔ ሽንኩርትና ሎሚ ብቻ ነው ያቀረብኩትኝ። ከተፈለገም ቬኔገር ደግሞ ተቁላልቶ ከነጭ ሽንኩርት ጋር አብራችሁ ቀላቅላችሁ ማቅረብም ትችላላችሁ። ሰውና ምርጫው ስለሚለያይ ነው። ከወደዳችሁት ላይክ፣ ሼር እንዲሁም ሰብስክራይብ በማድረግ የደውሏን ምልክት ይጫኑ። በሌላ ጊዜ በሌላ ቪዲዮ እስከምንገናኝ መልካም ጊዜ፣ መልካም ቆይታ። ማንኛውንም አስተያየት አድርጉልኝ፣ እቀበላለሁ። ባይ ባይ።